የሱዳን ምሁራን ግብጽንና ሱዳንን አንገት ያስደፋ ሚስጥር አወጡ። እንደሚታወቀው በህዳሴ ግድብ የውሃ ሞላል ላይ ስምምነት ሳይደረስ ኢትዮጵያ ግድቡን እንዳትሞላ ሱዳን ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት በላከችው ደብዳቤ አቤቱታ አቀረበች። በሱዳን የውጭ ጉዳይ ሚኒስትር አስማ መሐመድ ተፈርሞ ከቀናት በፊት ለተባበሩት መንግስታት የጸጥታ ምክር ቤት የተላከው ደብዳቤ በኢትዮጵያ በግብጽና በሱዳን መካከል የፖለቲካ ቁርጠኝነት ካለ በህዳሴ ግድቡ የውሃ ሞላል ላይ መግባባት እንደሚቻል ይገልጻል። ነገር ግን ሶስቱ አገሮች የጋራ ስምምነት ላይ ሳይደርሱ በተናጠል የህዳሴ ግድቡን ውሃ ለመምሏት መወሰን ወይም ሌላ አካባቢውን ሰላም የሚያደፈርስ እርምጃ ሊወሰድ እንደማይገባ ሱዳን ለተባበሩት መንግስታት በጻፈችው ደብዳቤ አሳስባለች። ስለሆነም ሱዳን የምታደርገውን ጥረት ሁለቱም ወገኖች ተቀብለው ስምምነት ያልተደረሰባቸው ጉዳዮች በቶሎ እንዲፈቱ ለጸጥታው ምክር ቤት አቤቱታ ያቀረበች ሲሆን እገዛም እንዲያደርግ ጠይቃለች። ይህም የሱዳን ድርጊት የግብጽ ተላላኪና ቡችላስ ብሏት ነበር። አሁን ግን ሌላ ሚስጥር ሞቷል። የሱዳኑ ፕሮፌሰርና አንድ የሱዳን ሚኒስትር ከስካሁኑ የሱዳን አቋም ባፈነገጠ መልኩና ለኢትዮጵያ በወገነ ሁኔታ ተላላቅ ሚስጥሮችን አጋልጠዋል። እነዚህ ሁለት ምሁራንና ሚኒስትሮች ግብጽን አንገት ያስደፋ ሚስጥር ይዘው ብቅ ያሉት ደግሞ በአንድ የሱዳን ቴሌቪዥን እንደሆነ ለማወቅ ተችሏል። በዚህ የቴሌቪዥን ቆይታቸው የታላቁ የኢትዮጵያ ህዳሴ ግድብ ለሱዳን ከፍተኛ ጥቅም እንዳለው ስለምናውቅ የሱዳን ባለሙያዎች ጭምር እስካሁን ድረስ ለግድቡ እገዛ እያደረጉ እንደነበር ገልጸዋል። ይህም ግብጽን ያሳበደና ግብጽ ሱዳንን በተጉረጠረጠ አይኗ እንድትመለከታት ያደረገ ሆኗል። ሁለቱ ምሁራን ስለ ህዳሴ ግድቡ ያወጡት ተጨማሪ ሚስጥሮች ደግሞ ላለፉት ዓመታት ግብጽ የምትወቅሰውን ሐሳብ በመቃወም የውሸት ፕሮፓጋንዳ እንደሆነ አጋልጠዋል። በዛሬው መሰናዷችንም የግብጽን ነጭ ውሸት ያጋለጡት ሁለቱ ምሁራን ምን እንዳሉ ወደ እናንተ እናደርሳለን። ሱዳን በትናንትናው ዕለት ባወጣችው መግለጫ ግብጽ የአሜሪካው የዋሽንግተን ድርድር ለውይይት አጀንዳ እንዲሆን ግፊት እያደረገች እንደሆነ ሱዳን በመግለጫው አስታውቃለች። ለመሆኑ ስለ ግብጽ አቋምና ለመግባባት ሱዳን በመግለጫዋ ምን አለች የሚለውን ከኢትዮጵያ ኢንሳይደር ዘገባ እንመልከት። ግብጽ የዋሽንግተኑ ሰነድ የድርድሩ መሰረት እንዲሆን ግፊት እያደረገች ነው። የሱዳን መግለጫ። ግብጽ የህዳሴ ግድብን በተመለከተ እየተካሄደ በሚገኘው ውይይት ላይ ከዚህ ቀደም አሜሪካ ያዘጋጀችው የስምምነት ረቂቅ የድርድሩ መሰረት እንዲሆን ግፊት እያደረገች ነው ተባለ። የሱዳን መስኖና ውሃ ሀብት ሚኒስቴር ባሳለፍነው ረቡዕ ሰኔ 3 2012 ከተካሄደው ውይይት በኋላ ባወጣው መግለጫ ግብጽ ይህን አቋሟን በውይይቱ ላይ መግለጿን አስታውቋል። ኢትዮጵያ፣ ሱዳንና ግብጽ በአባይ ጉዳይ ለገቡበት የዓመታት ውዝግብ መቋጫ ያበጃል በሚል አሜሪካ ባለፈው የካቲት ወር ያዘጋጀችው የስምምነት ረቂቅ በኢትዮጵያና በሱዳን አልተፈረመም። በየካቲት ወር በዋሽንግተን በተካሄደውና ኢትዮጵያ ባልተገኘችበት ስብሰባ ግብጽ ብቻዋን ሰነዱን ፈርማለች። ይህ የስምምነት ረቂቅ የህዳሴ ግድብን ውሃ ሞላልና የወደፊት የሥራ ክንውን ጭምር አጠቃሎ የያዘ መሆኑን መረጃዎች ያመለክታሉ። የስምምነት ረቂቁ በአሜሪካ ትሬዠሪ መስሪያ ቤት መዘጋጀቱን ጭምር ያልተቀበለችው ኢትዮጵያ ከትናንት በስቲያ በተካሄደው ውይይት ኢትዮጵያ 13 አንቀጾች ያሉት የውሃ ሞላልና ዓመታዊ አስተዳደር እቅድ አቅርባለች። ኢትዮጵያ እቅዱን ማቅረቧን የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ በይፋዊ የትዊተር ገጻቸው አረጋግጠዋል። የሱዳን መስኖና ውሃ ሀብት ሚኒስቴር ከትናንት በስቲያ ማምሻውን ባወጣው መግለጫ ደግሞ የኢትዮጵያ ልዑካን ለስብሰባዎቹ አጠቃላይ ምክረ ሐሳብ ለማቅረብ ቃል ገብተዋል ብሏል። ዶክተር ስለሺ ከትናንት በስቲያው ስብሰባ አብዛኞቹ የውይይቱ አካሄድ ጉዳዮች መጠናቀቃቸውን ቢገልጹም የግብጽ የመስኖና ውሃ ሀብት ሚኒስቴር ግን ውይይቱ በጊዜ ሰሌዳ የታዛቢዎች ሚናና ቁጥር ላይ አተኩሯል ሲል በመግለጫው ወቅሷል። የሚኒስቴሩ መግለጫ ውይይቱ አንዳች አመርቂ ውጤት ላይ አልደረሰም ብሏል። ግብጽ ውይይቱ እስከ ቅዳሜ ድረስ ተጠናቆ ሙሉ ስምምነት እንዲፈረም የምትሻ ሲሆን ኢትዮጵያና ሱዳን ግን ቀነ ገደብ አላስቀመጡም። አሜሪካ፣ የአውሮፓ ህብረትና ደቡብ አፍሪካ የሚታዘቡት ውይይት የሚቀጥል ይሆናል ተብሏል። ግብጽ ሶስቱ ታዛቢዎች የውይይቱ አመቻች ሊሆኑ እንደሚገባ በስብሰባው መጀመሪያ ላይ አቋሟን አንጸባርቃ ነበር። ሁለቱ ሚኒስትሮች ያጋለጡት ሚስጥር ምንድን ነው? ከላይ እንደገለጽንላችሁ ሁለቱ ሚኒስትሮች ታላቅ ሚስጥር አውጥተዋል። በመጀመሪያም የሱዳን የውጭ ጉዳይ ሚኒስትር የተናገሩትን ካቀረብንላችሁ በኋላ በማስከተል የሱዳኑ ፕሮፌሰር ምን እንዳሉ ወደ እናንተ የምናደርስ ይሆናል። አንደኛ፣ ኢትዮጵያ የህዝቦቿን እድገት የማረጋገጥ ሉዓላዊ መብት እንዳላት ሱዳን ታምናለች። የውጭ ጉዳይ ሚኒስትር አስማ መሐመድ ለአንድ ቴሌቪዥን የተናገሩት።
ኢትዮጵያ የህዝቦቿን እድገት ለማረጋገጥ ሉዓላዊ መብት እንዳላት የሱዳን የውጭ ጉዳይ ሚኒስትር አስማ መሐመድ ገልጸዋል። በታላቁ የኢትዮጵያ ህዳሴ ግድብ ላይ ያላትን መብት ላለፉት 9 ዓመታት አክብራ መቆየቷንም አስታውቀዋል። ሚኒስትሯ ከሱዳን ቴሌቪዥን ጋር ባደረጉት ቆይታ እንዳረጋገጡት አገራቸው ኢትዮጵያ ሉዓላዊነቷን ባስከበረ መልኩ የተፈጥሮ ሀብቷን የማልማት መብቷን ተጋፍታ አታውቅም። በተለይ እንደ አውሮፓውያን አቆጣጠር ከ2011 አንስቶ የህዳሴውን ግድብ በተመለከተ ያላትን መብት ስታስከብር መቆየቷን ተናግረዋል። ኢትዮጵያ በግዛቷ ውስጥ ግድብ ገንብታ ኤሌክትሪክ በማመንጨት ህዝቦቿን ተጠቃሚ የማድረግ ህጋዊ መብት እንዳላት ብናምንም ሂደቱ ዓለም አቀፍ መስፈርትን ያከበረ እንዲሆን እንፈልጋለን ብለዋል። ሱዳን በዓለም አቀፍ ህግ መሰረት በመመራት የታችኛውን የተፋሰስ ሀገሮች ሳይጎዱ ሀገራት በውሃ ሀብታቸው መጠቀም እንዳለባቸው ታምናለች ብለዋል። ሀገራቸው የግድቡ ግንባታ ከተጀመረ ጀምሮ አቋሟን ስታንጸባርቅ መቆየቷን ያወሱት ሚኒስትሯ ሱዳን ግድቡ የማይዋዥቅ የውሃ ፍሰት እንዲኖረው፣ ጎርፍ እንዳይኖርና የናይል የውሃ ድርሻዋ እንዲጠበቅ ለማድረግ ስትጥር መቆየቷን አስታውሰዋል። ኢትዮጵያ የግድቡን ደህንነት ለማረጋገጥ ያደረገችው ማሻሻያ ስጋቱን መቀነሱንና አስተማማኝነቱንም ከግብፅ የአስዋን ግድብም ሆነ ከሱዳን የሮዘሪ ግድብ የተሻለ መሆኑን አስረድተዋል። ግድቡ የተገነባበት አለታማ መሰረት ከሌሎች ግድቦች ከፍ ያለ ደህንነት እንዲኖረውና የግንባታው ቴክኖሎጂ ደረጃም ዘመኑ ከደረሰበት ቴክኖሎጂ እንደሚጣጣም አረጋግጠዋል። ሱዳን ለተባበሩ መንግስታት ድርጅት የጸጥታው ምክር ቤት በሁለት ምክንያቶች ደብዳቤ ማስገባቷንም ሚኒስትሯ ተናግረዋል። ቀዳሚው ምክንያት በግድቡ ጉዳይ ዋነኛ አጋር በመሆኗ፣ ቀጣዩ ደግሞ በድርድር ሂደቱ ሱዳን የሁለቱ አገሮች አደራዳሪ ናት የሚለውን ውዥንብር ለማጥራት ነው ብለዋል። ሱዳን በግድቡ የግንባታ ሂደት ዋነኛ አጋርና ፍላጎቷ መሆኑን ለማረጋገጥ እንደሆነ አመልክተዋል። የግድቡን አሞላል በተመለከተ የሚደረገው ድርድር ለሱዳን ጠቃሚ መሆኑንም ጠቁመዋል። ግድቡን በተመለከተ ሱዳን ጥቅምም ስጋትም እንዳላትና በሦስቱ አገሮች መካከል የሚደረገው ድርድር መቋጨት ለሁሉም ጠቃሚ መሆኑን ጠቁመዋል። በተባበሩት መንግስታት ድርጅት የውሃ አጠቃቀም ቻርተርና የናይል አጠቃቀም የመርሆ ስምምነት መሰረት በመጀመሪያ ፍትሐዊና እኩል የውሃ ተጠቃሚነት ሊኖር ይገባል ብለዋል። ሱዳን ድርድሩ እንዲቀጥል በጠቅላይ ሚኒስትር አብደላ ሐምዶክ አማካይነት ከሁለቱ ሀገራት መሪዎች ጋር ያደረገችው ውይይት አዎንታዊ ምላሽ ማግኘቱን ሚኒስትሩ አስታውቀዋል። የሱዳን የውሃና መስኖ ሚኒስትር ዶክተር ያሲር አባስ የግድቡ ዲዛይን አስተማማኝ ደህንነት ባለው መንገድ እንዲከናወን ስትጥር መቆየቷን ተናግረዋል። ሀገራቸው ግድቡ ከሁለቱ ሀገሮች በተለየ ተጠቂ በመሆኗ በግንባታው ዋነኛ አጋር መሆኗን የተናገሩት ሚኒስትሩ የግድብ ግንባታ ያደርሳል ተብሎ ከሚታሰበው ጉዳት ይልቅ ጥቅሙ የላቀ መሆኑን አረጋግጠዋል። በድርድሮች ሂደት የግብፅንና የኢትዮጵያን ጥቅም በማይጎዳ መልኩ ግድቡ እውን እንዲሆን ስንሰራ ነበር ብለዋል። የሮዘሪ ግድብ ህልውና በአጠቃላይ የተመሰረተው በህዳሴው ግድብ አስተማማኝነት ላይ በመሆኑ በጋራ መስራት እንደሚያስፈልግ ዶክተር አባስ አመልክተዋል። ድርድሩ ሁሉንም በሚጠቅም መልኩ እውን መሆን እንዳለበትና ኢትዮጵያ ከግድቡ ኤሌክትሪክ በማመንጨት ስትጠቀም፣ ሱዳን ደግሞ ያለ ችግር ግድቧን በማስተዳደር ከተስተካከለው የውሃ ፍሰት ተጠቃሚ ትሆናለች በማለት አረጋግጠዋል። ኢትዮጵያ ከምታመነጨው ኃይል በዓመት 900 ሚሊዮን ዶላር ስታገኝ፣ ግብፅና ሱዳን ደግሞ በዝቅተኛ ክፍያ የኤሌክትሪክ ኃይል መግዛት እንደሚችሉ ጠቅሰዋል። በግድቡ አማካይነት የሚለቀቀው አስተማማኝ የውሃ ፍሰት ሱዳን ከዚህ በፊት ያልተጠቀመችበትን የናይል ሀብት እንድትጠቀም ያስችላታል ብለዋል። በዚህም ሱዳን የምታመርተውን ሰብል ለኢትዮጵያና ግብፅ በጥሩ ዋጋ መሸጥ ትችላለች በማለት ጥቅሙን አብራርተዋል። የግድቡ አጠቃላይ የግንባታ ሂደትና የውሃ ሞላል ኢትዮጵያ ኤሌክትሪክ ማመንጨት እንደሚያስችላት ሚኒስትሩ ተናግረዋል። ሚኒስትሮቹ የግድቡን ግንባታ ቴክኒካዊ ሂደት በተመለከተ በማህበራዊ ሚዲያ የሚናፈሰው ዜና መሰረተ ቢስ መሆኑን ገልጸዋል። የግድቡ ግንባታ አስተማማኝና ደህንነቱ በተጠበቀ መንገድ እየተከናወነ በመሆኑም አገራቸው ስጋት እንዳላደረባት አስታውቀዋል። ሁለተኛ፣ የህዳሴው ግድብ በሱዳንና በግብፅ ካሉት ግድቦች የተሻለ ደህንነት አለው። የሱዳን የውሃ ሚኒስትርና ፕሮፌሰር ግድቡ እንደሚጠቅመን ስንናገር ከኢትዮጵያ ጎን እንደምንቆም ተደርጎ እንከሰሳለን። ታላቁ የኢትዮጵያ ህዳሴ ግድብ በሱዳንና በግብፅ ካሉት ግድቦች የተሻለ ደህንነት እንዳለው የሱዳን የመስኖና ውሃ ሀብቶች ሚኒስትር ፕሮፌሰር ያሲር መሐመድ አባስ ተናገሩ። ሚኒስትሩ ባሳለፍነው ቅዳሜ ምሽት እንግዳ ሆነው ከሀገራቸው ቴሌቪዥን ጋር ቆይታ አድርገዋል። አባስ በቆይታቸው የህዳሴ ግድብ የደህንነት ደረጃ ከሱዳን ግድቦችና ከግብፅ ታላላቅ ግድቦች የተሻለ እንደሆነ በጥናት መረጋገጡን ገልጸዋል። እንደ ሚድል ኢስት ሞኒተር ዘገባ በዚህም የግንባታ ሂደቱን ዘመናዊነት፣ ግልጋሎት ላይ የሚውሉትን ግብዓቶችና ቴክኖሎጂዎች በምክንያትነት አስቀምጠዋል። ለራሳችን ጥቅሞች ብቻ ነው የምንወግነው። ውግንናችን አንዳንድ ጊዜ ከግብፅ ወይ ከኢትዮጵያ ጋር አብሮ ሊሄድ ይችላል። ግድቡ እንደሚጠቅመን ስንናገር
ከኢትዮጵያ ጎን እንደቆምን ተደርገን እንከሰሳለን ሲሉም ነው አባስ የሚያክሉት። ኢትዮጵያ ግድቡ በታችኞች የተፋሰሰ ሀገራት ላይ ጉልህ ጉዳትን እንደማያደርስ በተደጋጋሚ ስትገልጽ መቆየቷ የሚታወስ ነው። የሶስትዮሽ የቴክኒክ ውይይት እንዲቀጥል ስምምነት ላይ መድረሳቸውም አይዘነጋም። ሆኖም ውይይቱ እንዴትና መቼ ይቀጥላል ስለሚለው ጉዳይ የተገለጸ ነገር የለም። ከሰሞኑ ከአልአይን አማርኛ ጋር ቆይታ ያደረጉት የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን በምን አግባብ እንዴትና መቼ ይቀጥላል የሚለው የውይይቱ ዝርዝር ጉዳይ ወቅቱ ሲደርስ በተደራዳሪዎች እንደሚወሰን መናገራቸው አይዘነጋም። ውድ ቤተሰቦች፣ በተለዋዋጩና ሁሌም አዳዲስ ክስተቶችን ይዞ ብቅ በሚለው የህዳሴው ግድብ ድርድር ጉዳይ ሱዳን ከሰሞኑ አቋሟ ከወዴት ነው የሚለውን በዛሬዋ መሰናዷችን ልናስቃኛችሁ ሞክረናል። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩን።